ሰላም እንዴት ናችሁ? ውድ የቱቶሪያል ተከታታዮች በዚህ የቱቶሪያል ክፍል ተመልሼ መጥቻለሁኝ። ሁለተኛው የሩፍ ዲዛይን ቪዲዮ ነው። እዚህ ጋር ላይ ባለፈው ያቆንበት ዲዛይን ሎድ እንዲሁም ደግሞ ሎድ ኮምቢኔሽናችን ወይም ዲዛይን ሎዳችን አግኝተን ጋጅታችን ሰሌክት ለማድረግ የምንጠቀምበትን ፓርት ነበረ እንመለከት ያሰብነው። ስለዚህ እዚህ ጋር ላይ ፓርት ላይ ስንመለከት በሁለት አይነት መልኩ እንመለከታለን ማለት ነው። አልቲሜት ሊሚት እና ሰርቪስቢሊቲ ሊሚት የሚባለውን ነገርም እዚህ ጋር ላይ ኮንሲደር ማድረግ ይጠበቅብናል። እዚህ ጋር ላይ ለሁለት አይነት ነገሮችን ዲዛይን ማድረግ ስለሚጠበቅብን ማለት ነው። አንድ ለዲፍሌክሽን፣ ሁለተኛ ደግሞ ለስትሪንግዝ እና ካፓሲቲውን ቼክ ማድረግ ስለሚጠበቅብን ሁለቱንም ሎዶች እንጠቀማለን ማለት ነው። የመጀመሪያው አልቲሜት ሊሚት ስነድ በተለያየ መልኩ ስለ ሎድ ኮምቢኔሽን ያወራሁበት ቪዲዮ አለ። እሱን ወደ ኋላ ሄዳችሁ መመልከት የምትችሉ መሆኑን አመለክታለሁ። አበበ ማናየ መልክ ተረባችሁ ሙሉውን ገብታችሁ ቪዲዮን አግኝታችሁ እዛ ላይ ማየት ትችላላችሁ ማለት ነው። ስለዚህ ስለ ሎድ ኮምቢኔሽን ብዙ ላወራ አልችልም በዚህ ቪዲዮ ላይ። ስለዚህ ቀጥታ ወደ ቪዲዮ እንሂድ። እዚህ ጋር ላይ ስንመለከት የመጀመሪያው አልቲሜት ሊሚት ስቴት ነው። እዚህ ጋር ላይ አልቲሜት ሊሚት ስቴታችን ስንመለከት 1.3 ዳይድ ሎድ እና አድርገን የመጣን ነው። በዚህ ሙሉ ቪዲዮ ማስገባት ብቻ ነው። ባለፈው ይሄ እንዴት አድርገን ዳይድ ሎዳችን እንዴት እንዳየን ተመልክተናል። ለማስታወስ ያክል እዚህ ጋር ላይ ስንመለከት ዳይድ ሎዳችን ያመጣን ነው ይሄንን ነው። ዳይድ ሎዳችን ገበር የሚያደርገን የአንድ ኪሎ ሜትር ወይም ፖይንት ሎዳችንን ያካፈለው ኤሪያ ኦፍ ሽት ያካፈልነው አለን። ይሄኛው ነው። ዊንድ ሎዳችን ደግሞ ተመሳሳይ መልኩ ይሄን ነው። ስለዚህ ሶስቱ ሎዶች በኮምፕሌክስ ሰርተን ገበር የሚያደርገው ሎዳችን ሰሌክት አድርገን በዚያ ገበር በሚያደርገው ሰሌክት ሎዳችን ደግሞ ኢጋሽታችን ሰሌክት የምናደርግ ይሆናል ማለት ነው። ስለዚህ ይሄን ስንመለከት የመጀመሪያው 1.3 ሎድ እና 1.6 ሆነ ላይ ሎዳችን ስንመለከት ኢቢሲኤስ 1995 ነው እየተጠቀምኩ ያለሁት እኔ በኢቢሲኤስ 1995 ላይ ነው ይሄን ሎድ ኮምቢኔሽን ፓርት የምታገኙት እዛ ላይ ነው የምትመለከቱት ማለት ነው። ስለዚህ ምን እናደርጋለን 1.3 ዳይድ ሎዳችን ይሄ ነው። ኢጋሽታችን የተገኘው ዳይድ ሎድ ነው። ላይቭ ሎድ አለን የመጣበት ሰዓት ይሄን የሆነ ኪሎ ሜትር ይመጣልና በተመሳሳይ መልኩም ደግሞ በዚህኛው ላይ ሎድ ኮምቢኔሽን ጊዜ ለማጥፋት ፈጠን እንል ይችላል። 1.9564 ኪሎ ነበር ሜትር ስኩዌር የሆነ ነው። በመቀጠል ኢንቬሎፓቸውን በአልቲሜት ሊሚትን ስንመለከት ግን የሶስቱም ሎድ ኮምቢኔሽን ኢፌክት ነው የሚሆነው። ስለዚህ ይሄንን ሎድ ኮምቢኔሽን ኢፌክታችን 3.297 ነው። እዚህ ጋር ላይ ግን ኮንሲደር ማድረግ የሚጠበቅባቸው ነገር ዊንድ ሎድ ኢቲባት ላይ ምንድነው ማድረግ የሚጠበቅብን በኮስቴታ መባዛት ያስፈልገዋል ማለት ነው። ታይምስ ኮስቴታ የሚለው ነገር ማሰብ ይጠበቅብናል ነው ዊንድ ሎዳችን። ለምን የመጣልን ዊንድ ሎድ ይሄ ከሆነ ኮስቴታ ምንላት ማንኛውን ነው እዚህ ጋር ላይ ፓርት ላይ ሩፋችን ያመጣናት አለሽ 2.31 ሜትር አለ። ከዚህ ጋር ወደ 6.7.2 ሜትር አለ። ከዚህ ጋር ባገኘናት ስፒች አንግል ዊንድ ሎዳችን በዚህ ጋር ስለሚሆን ቨርቲካል ሎድ አድርገን መጠቀም ስለሚኖርብን በዚህ ጋር ላይ ምን አድርገን መጠቀም ተጠበቀብናል። በኮስቴታ አባስተን ቨርቲካል ሎድ ቀይረን ሎዳችን መጠቀም የግድልናል ማለት ነው። ስለዚህ ይሄንን በኮስቴታ ወይም ፒች አንግል ፈልጎ መባዛት ያስፈልጋል። እዚህ ላይ ኮንሲደር እንድታደርጉ በዚህ አሳስባችኋለሁ። በመቀጠል ደግሞ ወይም በኤግዜል በኋላ ስንመለስ ይሄን ፓርት እንመለከታለን። ኤግዜል ቴምፕሌት ላይ ያዘጋጀው ስራ አለ እዚያ ላይ በስፋት የምንመለከተው ይሆናል። ይሄ አልቲሜት ሊሚታችን የሚጠቅመን ምኑን ቸክ ለማድረግ ዩዝድ ፎር ስትሪንግዝ ኤንድ ካፓሲቲ ቼክ ፎር ኤጋሽት ነው። እንግዲህ ኤጋሽታችንን ወይም ኤጋሽት ነው ስትሪንግዝ እና ካፓሲቲውን ቼክ ለማድረግ ይጠበቅብናል። ስትሪንግዝ ላይ ቼክ በምናደርግበት ሰዓት ምንድነው ስትረሱን እንደገና ደግሞ ካፓሲቲውን ደግሞ ሴክሽናል ሞጁለሱን ተጠቅመን ቼክ ማድረግ ይጠበቅብናል ማለት ነው። ሰርቪስቢሊቲ ሊሚት ስንሄድም ይሄን ኮምቢኔሽን ኢቢሲኤስ 1995 ኢቢሲኤስ 1 ላይ የምታገኙት እዛ ላይ ሙሉ ኮምቢኔሽን ማግኘት ትችላላችሁ። ገቨርን የሚያደርገው ሎድ እዚህ ጋር ላይም ደግሞ የሶስት ሎድ ኮምቢኔሽን ነው የሚሆነው። ይሄም 2.2015 ነው ማለት ነው። የዚህ ሎድ ኮምቢኔሽን የሚጠቅመን ለዲፍሌክሽን ቼክ ነው። እንግዲህ ቃሊቲ ማኑዋል ላይ ሲያዘጋጅ ቃሊቲ ማኑዋል ሲዘጋጅ ለሁለት ነገር ተደርጎ የተዘጋጀው ማለት ነው። ሁለት ቫልዩዎችን ይዞ ነው የተዘጋጀው። አንድ በዲፍሌክሽን ቼክ አለ፣ ሁለተኛ ደግሞ በስትሪንግዝ ቼክ አለ። ስለዚህ ሁለቱን ይዞ ስለሚመጣ ሁለቱንም ቼክ ማድረግ እዛ ላይ ያስፈልጋል ማለት ነው። በሁለቱም የሚያልፍልን ከሆነ ነው የምንጠቀመው ያን ሴክሽን ወይም ያንን ቲክነስ ኢጋሽት ማለት ነው። ስለዚህ ይሄን ኮንሲደር አድርገን መሄድ ይጠበቅብናል። ስለዚህ ለዲፍሌክሽን ቼካችን ማክሲመም ሎዳችን ይሄ ነው። ለስትሪንግዝ ቼካችን ደግሞ ማክሲመም ሎዳችን ይሄ ነው። ይሄንን ሎድ ይደን ቀጥታ ቃሊቲ ማኑዋል ላይ በመሄድ
በዚህ ሎድ አድኳይት የሆነ ፐርሊን ስፔሲንጋችንም እንደገናም ደግሞ ቲክነሳችንም ሰሌክት ማድረግ ይጠበቅብናል ማለት ነው። ይሄን ቀጥታ በምንሄድበት ሰዓት እዚህ ጋር ላይ ይወስዳቸዋል። ይጋሽት ዩኒፎርም እዚህ ጋር ላይ ይችን ርስ ብታነቡልኝ ዩኒፎርም ሎድ ካሪንግ ካፓሲቲ ኢን ኪሎ ፓስካል ነው። በኪሎ ፓስካል ነው የሰጠን። እኛም ካልኩሌት ያደረግነው በኪሎ ፓስካል ነው ወይም ኪሎ ኒውተን ፐር ሜትር ስኩዌር ነው። ኪሎ ኒውተን ፐር ሜትር ስኩዌር ማለት ኪሎ ፓስካል ነው። ይሄ ፐር ሜትር ስኩዌር እና ኪሎ ፓስካል አንድ ናቸው። ስለዚህ እኛ የመረጥነው የዜሮ ነጥብ ሶስቱን ፕሮፐርቲ ነው። የዜሮ ሶስት ፕሮፐርቲ ደግሞ ማክሲመም ስፓን ሊንግዛቸው እስከ 2 ሜትር ነው። ስለዚህ ማክሲመም ስፓን ወይም ፐርሊን ስፔሲንጋቸው ነው። እዚህ ጋር ቲክነስን እና ስፓን ኢንዲንግዝ ብሎ ነው የሚያስቀምጠው። እዚህ ጋር ላይ ስፓን ኢንዲንግዝ ወይም ስፓን ኢን ሜትር ብሎ ነው የሚያስቀምጠው። በሜትር ውስጥ ነው የሚያስቀምጠው ስፓናቸው ወይም ደግሞ ፐርሊን ስፔሲንጉ ማለት በተዘዋዋሪ የሚያስቀምጥልን በሜትር ነው። የሰጠን ሎድ ግን እነዚህ ሎዶች ኪሎ ፓስካል ናቸው። እኛ የመጣናቸው ኪሎ ፓስካል በ0.3 ቲክነስ እና በ1 ሜትር ስፓን ሌንግዝ ማክሲመም ሎዱ 1.84 ለስትሪንግዝም ለዲፍሌክሽንም ማለት ነው። የመጀመሪያው ሮ ለስትሪንግዝ ነው። የሁለተኛው ሮ ደግሞ ለዲፍሌክሽን ቼክ ነው የሚያገለግለው ማለት ነው። ስለዚህ በአልቲሜት ሊሚት የተሰራ ነው ቼክ እናደርጋለን። ሁለተኛው ላይ ደግሞ በሴፍቲ ሊሚት የተሰራ ነው ቼክ እናደርጋለን። 0.3 ላይ ሄደን ወደዚህ ስንል ሚኒማይዝ እየሆነ ነው የሚሄደው ሎዱ። ስፓኑ ኢንክሪዝ እየሆነ ሲሄድ ሎዱ ትንሽ እየሆነ ነው የሚሄደው። ስፓኑ ግን ትንሽ በሚሆንበት ሰዓት ሎዱ ኢንክሪዝ ይሆናል። ስለዚህ ስፓኑ ትንሽ ሆኖ እንመርጥና ሚኒመም ስፓን ሊንግዛችን 1 ሜትር ነው 1.84 የሆነ ነው። ከዚህ በታች ከ1.84 በታች የሚሆን ከሆነ ወደዚህ እንሄዳለን። ከ0.46 በታች ከሆነብን ግን ኢንዱን ፓርቱን 2 ሜትር እንጠቀማለን። ወይም ሌላ የሚያንስ ቦታ ላይ ሄደን ደግሞ ጋር 0.4 ተጠቅመን ወደዚህ ጋር ማለፍ እንችላለን ማለት ነው። ስለዚህ 1.84 ላይ ስንወስድ ግን የኛን ጋር ቼክ ማድረግ ወደ ኋላ እንመለስና ቼክ እናደርገው። እዚህ ጋር ላይ ስንሄድ ሎዳችን 3.297 ነው። ይሄ 3.297 እና 2.2 ነው 3.29 ነው። እዚህ ጋር ላይ ሲን 3.29 3.29 እና 2.2 ይሆናል። ይሄ ለዲፍሌክሽናችን ነው። ይሄ ደግሞ ለስትሪንግዝ ቼክ ነው ማለት ነው። እዚህ ጋር ሮ 1 is based on strings ይላል፣ ሮ 2 is based on deflection ቼክ ነው የሚለን። ስለዚህ ይሄ 3.29 የሆነው እዚህ ጋር ላይ በቲክነስ 0.3 ውስጥ ጭራሽ ማክሲመም ሎዱ 1.84 ነው ልናገኘው አንችልም። ስለዚህ ሴክሽናችን ኢንክሪዝ ወይም ቲክነሳችን ኢንክሪዝ ማድረግ ይጠበቅብናል። ቲክነሳችን ኢንክሪዝ ስናደርግ ለዲፍሌክሽን ቼክ ለስትሪንግዝ ቼክ ስናደርግ 3.67 የሚለው ጋር ደረስን። ይሄ 3.06 ነው 0.5 የሚለው 3.67 የሚለው ጋር አገኘን። ይሄን ሰሌክት አድርገን ለስትሪንግዛችን ለዲፍሌክሽናችን ቼክ በሴፍቲ ሊሚት ሴት ደግሞ ስንሄድ ራሱ የሚያር ኩዌት ነው ችግር የለውም። ግን 0.4 ላይ 2.45 ስለሆነ ያልፍልናል። ግን 0.6 ቲክነስ ነው መጠቀም ያለብን። ለምን ስቴቢሊቲ ስትራክቸሩ ግዴታ ያስፈልገናል ማለት ከዲፍሌክሽን ይልቅ። ስለዚህ ዲፍሌክሽናችን ይሄን መቼ ታዲያ ይጠቅመናል ስንል ይሄኛው ጀስት ይሄኛው አልፎልን ዲፍሌክሽን ያላለፈ አይነት ነገር የሚሆን ሜካኒዝም የሚያጋጥመን ኬዝ ካለ እዛ ላይ ፓስ ማድረጉን ግዴታ ቼክ ማድረግ ይጠበቅብናል ማለት ነው። አሁን እዚህ ጋር በስትሪንግዝ አልፎ በዲፍሌክሽን ባያልፍ የተለያየ ቫልዩ ቢኖረው ያኔ ለዲፍሌክሽን ቼክ ግዴታ ማድረግ አለ መጠቀም ይጠበቅብናል ወይም ሌላ መፈለግ ይጠበቅብናል። አሁን ጀስት ለምሳሌ እዚህ ጋር ላይ ስትሪንግዝ 0.48 ነው 0.34ም ደግሞ እንደዚህ ነው ይላል። የሚበልጥበት ሜካኒዝም የለም የሚያንስበት ሜካኒዝም አለ እንጂ እንደዛ አይነት ቼክ የሚመጣ ከሆነ ሁለቱንም ቼክ ማድረግ ስለሚጠበቅብን ሁለቱንም ቼክ እናደርጋለን። ግን ዲፍሌክሽን ቀድሞ ቼክ ይሆናል ያ ከአልቲሜት ወይም ከስትሪንግዝ ቀድሞ ማለት ነው። ስለዚህ እንመለከታለን። ይሄን ሜካኒዝም ቲክነሳችን 0.6 ነው ብለን እንወስዳለን ማለት ነው። ግን በ0.6 እንደገና የ0.6 ፕሮፐርቲ ስንመለከት ደግሞ ፕሮፐርቲ ይለያል። አንደኛ ሎዱ ይለያል፣ ሰልፍ ዌይቱ ስለሚለይ ግዴታ ሎዱ ስለሚጨምር ያን ሄደን ቼክ ማድረግ አስፈላጊ ነው ማለት ነው። ለምን ወደ ኋላ ቪዲዮ እንደመልሳችሁና እዚህ ጋር ስንመለከት ሴክሽን 0.6 በመጠቀምበት ሰዓት 4.71 ነው። ይሄ ግን ዌይቱ 2.35 ነው። በ4.71 ሰርተን ግዴታ ቼክ ማድረግ ይጠበቅብናል። አሁን ከ4.71 ሰርተን ነው ቼክ አደረገልን ነው 0.6 በዲፍሌክሽንም በስትሪንግዝም አልፎልናል ብለን ኢጋሽታችን ኢጋሽ 300 ሺት ቲክነስ 0.6 ብለን ማስቀመጥ የምንችለው ማለት ነው። ስለዚህ
ይህንን ፓርት ደግሞ ማድረግ የምንችለው እንድታደርገን ነው ስንል ተመልሰን በመስራት ቼክ ማድረግ ይጠበቅብናል። እናንተ በግላችሁ ቼክ ማድረግ ትችላላችሁ። እኔ ኤክሴል ላይ ቴምፕሌት ላይ ወስጄ እንዴት አድርገን ኢጋሽት ሰሌክት እንዳደረግን እዛ ፓርት ላይ የምንመለከት ነው የሚሆነው። ሎድ አፍተር ኬሪንግ ካደረግን በኋላ ኢጋሽታችን እንዴት ሰሌክት እንዳደረግን ቼክ ካፓሲቲውን ጨምር በኤክሴል ቴምፕሌት የምንመለከተው ነው የሚሆነው። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። አመሰግናለሁ። Ada